በሌላ በኩል ደግሞ የርሶ አንድ የተለየ አስተዋጽኦ 69 ላይ የሶማሌ ጦርነት ጊዜ ጋዜጠኞችን ጠርተው ንግግር ያደረጉበትን አግኝቼ አይቼ ነበር። እንዴት ነው እሱ? Under the circumstances, we are compelled to issue a strong warning to the reactionary Mogadishu ruling class, its imperialist and reactionary Arab allies, that should Ethiopia be attacked again in one form or another, should Ethiopia be attacked again in one form or another, this time the battle will not be fought within Ethiopian borders. Kenya and Ethiopia, የጋራ የመከላከል ስምምነት ተፈራርመዋል እና ሶማሊያ ኢትዮጵያን በወረረች ጊዜ አይ ኢትዮጵያ ከወረረች ነግበኔ ነው በማለት ኬንያ ደግሞ ራሷ በጦር ኃይል ሳይሆን እንካይን መሳሪያ ለኢትዮጵያ ሰጠች። ኢትዮጵያ ጦርነቱን አሸነፈች። እኔ የዛን ጊዜ ፕሬስ ኮንፈረንስ አድርጌ ኢትዮጵያ ድል አደረገች እያለ ዓለም አወጅኩ እና ይህም ደ ላስት ኪክ ሶ የዳይንግ ሆርስ ብዬ ያ በዚህ ቶሮንቶ እነኛ ሁሉ እንትን እያሉ ይኖሩ ጠየቁ። እንዴ አዲስ አበባ ምንድን ነው? የኢትዮጵያ ውጭ ጉዳይ ሚኒስትር ናይሮቢ ተዘውረዋል ማለት ነው ብለው ቀላለዱ። እና በዚህ ላይ ጥሩ የሆነ ስሜት ነው ለኬንያ ሕዝብ የፈጠርኩት። ከዚያ በኋላ ኬንያ በእውነቱ ይህማ ከሆነ ምን ሀገር ቀረን? ሶማሌ ግማሹን በስዕል አሳየኋቸው በፎቶግራፍ ግማሹን ከወሰደ ኬንያ ምን ቀራት ብሎ በመንግስት ላይ ሕዝቡ ተነሳ ጩኸት። ጋዜጣው ምን አስተጋባ። ታላቋን ሶማሌ ለመመስረት የሳሎ ካርታ ነበር ሲያድ ባሪ። አዎ እሱ ኬንያን ግማሽ ነው የሚወስደው አልኩ እኮ ኢትዮጵያን ሙሉ እስከ አዋሽ ድረስ አልኩ።